እርግጠኛ ነኝ አሁንም ድረስ የሪሞት ባትሪ ለመግዛት በየሱቁ እየተንከራተታችሁ ነው አይደል? ይህን ችግራችሁን የሚፈታ አዲስ ፈጠራ እነሆ ዛሬ ይዤላችሁ ቀርቤያለሁ። መግቢያው ላይ እንደነገርኳችሁ የሪሞት ባትሪ ከሱቅ መግዛት ሳይጠበቅባችሁ ልክ ስልካችሁን ቻርጅ እንደምታደርጉት ሁሉ ሪሞታችሁንም ቻርጅ እያደረጋችሁ እንዴት መጠቀም እንደምትችሉ በዚህ ቪዲዮ የማሳያችሁ ይሆናል ማለት ነው። እርግጠኛ ነኝ ቪዲዮውን ለማየት በጣም ጓጉታችኋል። እኔም ጊዜያችሁን አልሻማባችሁም። ቀጥታ ወደ አሰራሩ ልውሰዳችሁና ተመልሰን እንገናኝ። ሰብስክራይብ አድርጉ፣ ላይክ በማድረግ ጀምሩት ቪዲዮውን። እንሂድ።
ቪዲዮውን እንዳያችሁት ነው ጥራት ባለውና አጠር ባለ መልኩ ሪቻርጀብል የሆነ ሪሞት እናንተ ባያችሁት መልኩ ሰርተናል። ከዚህ በኋላ የሪሞት ባትሪ መግዛት አይጠበቅብንም ማለት ነው። ሪቻርጀብል የሆነ በቻርጅ የሚሰራ ሪሞት ሰርተናል። በቀጣይ በተሻለ ፕሮጀክት እንገናኛለን። እናንተ ይህን ቻናል ሰብስክራይብ ካደረጋችሁት ማለት ነው። ካላደረጋችሁ አታገኙኝም። አሁኑኑ ሰብስክራይብ አድርጉት። ቻው